ሙሽሪት ሙሽራ እንኳን ደስ አላችሁ፣ የአብርሃም የሳራ ይሁን ጋብቻችሁ፣ ይሁን ጋብቻችሁ። ለተጋቢዎች ሁሉ እንኳን ደስ አላችሁ። አዲስ ሙሽሮች ሆይ ወሩ ጥር ነው፣ ብዙዎች የሚዳሩበት አዲስ ጎጆ፣ አዲስ ህይወት የሚጀምሩበት። ሰው እናት አባቱን ይተዋል፣ ከባሉ ጋር ይተባበራል። ይህንን የአምላክ ቃል ተፈጻሚ ሆን ዘንድ ከ20 እስከ 25 ዓመት ከምናቃቸው ቤተሰቦቻችን ተለያይተን ቤተሰብ የምንመሰረትበት አዲስ ምዕራፍ ጋብቻ። ጋብቻ ካለ ሰርግ ብዙ የማይቀር ነገር ነው። በተለይ እኛ ሴቶች ለሙሽርነት ትልቅ ዋጋ ክብር እንሰጣለን። ምንም ነገር ባይኖረን እንኳን የዛን ቀን አምሮ ደምቆ ለመታየት ብዙ እንደክማለን። ቬሎ፣ ሜካፑ፣ ጸጉሩ፣ ጥፍሩ፣ እረ ምን ቅጡ የማን ሆኖ የለም። ሰርግና ሞት አንድ ነው ይባላል። እርግጥ አሁን ሰርግ ሁለቴም ሶስቴም እየሆነ ነው። ሰላም ጤና ይስጥልኝ የዞናቲው ቤተሰቦች፣ እንደምን ከረማችሁ? ታዲያ በዚህ ዘመን ሰርግ ለመደገስ ኪስ ዳጎስ ማለት አለበት። መጀመሪያ ጥንዶቹ ሰርግ ሊደግሱ ሲያስቡ ቦታው ወሳኝ ነው። ስለዚህ የከተማችን ቱጃር ጥንዶች ሰርጋቸውን የት እንደሚያደርጉ እነግራችኋለሁ። አብራችሁን ቆዩ። ለቻናላችን አዲስ ከሆናችሁ ላይክ፣ ሼር፣ ሰብስክራይብ በማድረግ ቤተሰብ ይሁኑ። 6 ቅንጡ የሰርግ ቦታዎችን ልንነግራችሁ ነው። አብራችሁን ቆዩ። አንደኛ፣ ፓራዳይዝ ሎጅ እና ሬስቶራንት አርባ ምንጭ። በደቡብ ብሔር ብሔረሰቦች እና ክልሎች የሚገኝ ሆኖ በነጭ ሳር ብሔራዊ ፓርክ፣ በደኖች፣ በጫሞ እና በአባይ ሐይቅ መካከል የሚገኝ አስደናቂ የኮረብታ አቀማመጥ ያለው ይህ ሎጅ በኢትዮጵያ ውስጥ ካለው ምርጥ የሰርግ ስፍራዎች ውስጥ አንደኛው ሲሆን እጅግ የላቀ ለምቾት ተስማሚ የአየር ጸባይ ያለው ሆኖ በአካባቢው አረንጓዴ እጽዋቶች የሚያምርና የሚያስደንቅ ስፍራ ውስጥ የሚገኝ ነው። ሀገሪቷን ለጉብኝት የሚመጡ ቅንጡ የሆኑ ማረፊያዎች የያዘ ከመሆኑም በላይ ሰርጋቸውን እዚህ ሎጅ ላይ ለሚያደርጉ ጥንዶች ደግሞ በሚያምር ቦታ ላይ ደማቅ ቀናቸውን እንዲያሳልፉ ይረዳል። አዳራሾችን፣ በረንዳዎችን፣ የውሃ ዳርቻ ቦታዎችን፣ የአትክልት ስፍራዎችን፣ ሙዚየሞችን፣ በተፈጥሮ ቦታዎችና መናፈሻዎች፣ ጫካዎች የያዘ ሆኖ ለሰርግ ውድና ተመራጭ ቦታም ነው። እዚህ ውድ የሆነ አገልግሎት የሚሰጥ ሲሆን ለአንድ ቀን አዳር ብቻ 4659 ብር በመክፈል ያስፈልጋል። ለሁለት ጥንዶች የሰርግ መዳረሻቸው ለዘመናት የሚያስታውሱትና የማይረሱት ትውስታን የሚፈጥር ለቀጣይ ዓመታት እንደ ታሪክ እንዲወራ የሚያደርግ ድንቅ ቦታ ነው። ሁለት፣ ማይሌኮ ሎጅ በጥንታዊቷ ውቧ ጎንደር ከተማ ላይ ባህላዊ የሆነውን ማንነትና ውበት ከዘመናዊ ጋር አዋህዶ ምግብ፣ መጠጦችን ደረጃውን በጠበቀ መልኩ አገልግሎት የሚሰጥ ነው። ስሙ እንኳን የጥንት ንጉሠ ነገሥት ባወጡት እስካሁን ድረስ የሚጠራ ሲሆን የኢትዮጵያውያንን ወግና ባህል በጠበቀ መልኩ ብዙ የሰርግ ስነ ስርዓቶች የተካሄዱበት ቦታ ነው። ይህ ሎጅ በሐይቅና በባህር ዳርቻዎች የተከበበ ጥሩ መልክዓ ምድራዊ ገጽታ ያለው ነው። ጥንታዊ የሆኑ ታሪኮችን፣ ባህሎችን፣ ማንነትን በአንድ ላይ አድርጎ የያዘ ሲሆን ሰርጋቸውን እዚህ ሎጅ ለሚያደርጉ ጥንዶች አስደናቂ ጊዜያቶችን የሚያሳልፉበት ናቸው። በውስጡም ደግሞ ውድና ጥንታዊ ታሪክ ያላቸው የአርት ጋለሪዎች የያዘ ነው። በዚህ ሎጅ አንዳንድ አገልግሎቶች አሰጣጥ መሰረት በአንድ ቀን አዳር 2130 ብር ያስከፍላል። 3 ኩሪፍቱ ሪዞርት እና ስፓ ደብረ ዘይት። በ900,000 ካሬ መሬት ላይ ያረፈው እና በምስራቅ አፍሪካ ዋና ተመራጭ የሆነው ቅንጡ ቦታ ከመሆኑም በላይ ከሰርግ ቦታዎች ውስጥ አንዱና ተመራጭ ነው። በመካከለኛ ሞቃታማ የአየር ንብረት ላይ ያለ ሆኖ ሰዎች ጊዜያቸውን በደስታ የሚያሳልፉበት የኩሪፍቱ መዝናኛም አስደሳች ቦታ ነው። ጥንዶች ብዙ ጊዜያትን እና ዓመታትን ያክል ከቆዩ በኋላ በትዳር አንድ ላይ ለመሆን የሰርጋቸውን ቀን በጉጉት የሚጠብቁበት ጊዜ ደማቅ የሆነ
ለማድረግ ቀናቸውን በዚህ ማሳለፍ ይመርጣሉ። ኮሪፍቱ ሪዞርትና ስፓ በሚያምር ቀለል ባለ መልኩ የሚያቀርቡ ናቸው። በኢትዮጵያ የሰርግ ቦታዎች ውስጥ ተመራጭ የሆነ ሲሆን ለሙሽሮች እያንዳንዱ የውበት መጠበቂያ ቦታዎች የያዘ ነው። የፀጉር፣ የሜካፕ፣ የእጅና የእግር ስራ፣ የእንፋሎት ጃኩዚ እና ሌሎች አገልግሎቶችን ያካተተ ሙሉ የሰርግ ጥቅል አገልግሎት ነው። በአንድ ቀን አዳርም የሚያስከፍለው የገንዘብ መጠን 5540 ብር ነው። ሂልተን ሆቴል አዲስ አበባ በእያንዳንዱ ቀናቶች ውስጥ ወደፊት ላሉ አመታቶች ጥንዶች ሰርጋቸውን ለማድረግ የሚመኙበት በዚህ ሆቴል ላይ ሲሆን አስደናቂና ታላላቅ የሆኑ ሰርጎችን ለአመታት ያክል እየከወነ የሚገኝ ቅንጡ ሆቴል ነው። ሰፊ በሆነ ውብና አረንጓዴ የአትክልት ቦታ የተሸፈነው ለፎቶና ሌሎች መሰል አገልግሎቶችን መስጠት የሚችል ነው። በአዲስ አበባ ከተማ ውስጥ ካሉ ትልልቅ ሆቴሎች አንዱ እንደመሆኑ መጠን ወቅታዊና ሰፋ ላሉ ጉዳዮች ውይይት የሚደረግበትም ሆቴል ነው። ቅንጡና ዘመናዊ አገልግሎቶችን የሚሰጥ እንግዶችን ማረፊያ አዳራሾችን በተለያዩ ጌጣጌጦች ማስዋብ፣ ድምፃውያንንና ዲጄዎችን ማዘጋጀት፣ በዘመናዊና በባህላዊ መንገድ የምግብ ቡፌዎችን ማዘጋጀት፣ እንግዶች የሚፈልጉትን መስተንግዶ፣ ሌሎች ተዛማጅ ነገሮችን ዘመናዊ በሆነ መንገድ አገልግሎትም የሚሰጥ ነው። ይህ ሆቴል ደግሞ ከሚሰጣቸው አገልግሎቶች አንጻር ለአንድ ቀን አዳር ብቻ 7498 ብር ያስከፍላል። 5 ሸራተን አዲስ ሆቴል አዲስ አበባ ልዩና ቅንጡ በሆነ መልኩ ሰርጋቸውን ለማድረግ ለሚፈልጉ ጥንዶች ሸራተን አዲስ ተመራጭ ነው። ይህ ደግሞ ሰዎች ድካማቸውን በቀላሉ እንዲቀልላቸው በማድረግ ሙሉ ፓኬጅ እንዲያዘጋጅ ማዘዝም ይቻላል። አዳራሾችን፣ የሙዚቃ ባንድ፣ ዲጄ፣ ፎቶና ቪዲዮ መቅረጽና ማንሳት የሚችሉትን ጨምሮ ያዘጋጃል። ለሰዎች ተስማሚና የሚያምር ሆኖ በእንግዳ መቀበያ አዳራሾች ውስጥ ባለነጭ ቀለማት ያሸበረቁ አስደማሚ ቦታዎችንም ማዘጋጀት ይችላሉ። ይህ ሆቴል ከሚሰጠው ውድ የሆኑ አገልግሎቶች አንጻር ለአንድ ቀን አዳር ብቻ 15543 ብር ያስከፍላል። በ6ኛ ደረጃ ላይ የተቀመጠው ማሪዮት ኤግዚኪቲቭ አፓርትመንት ነው። ጥሩ የአየር ጸባይ ያለው ሲሆን ለሰርግ ብዙ የሚያምር ቦታዎች በውስጡ የያዘ ነው። ባለሰርጎችም ለእይታ የሚያምሩ የአትክልት ቦታዎችና ሌሎችም የመዝናኛ ቦታዎች ላይ ጊዜ የማይሽረው ትውስታ እንዲኖር የሚያደርግ ነው። ቅንጡና ውድ የሆነው ማሪዮት ኤግዚኪቲቭ አፓርትመንት እንደ አገልግሎት አሰጣጡ በአንድ ቀን አዳር 9730 ብር ያስከፍላል። የአገልግሎት አሰጣቱም ጥራቱን ደረጃውን በጠበቀ መልኩ አዘጋጅቶ የሚያቀርብ ሲሆን ዝርዝር የሰርግ ጥቅል ፓኬጆችን እንደ ፍላጎት በማድረግ ልዩ ቀናቶችን እውን እንዲሆን እያንዳንዱን ጥረት ያደርጋል። ለእንግዶቹ ማረፊያ አዳራሾችን በሚያምር ሁኔታ በማስዋብ ዲጄ እና ድምፃውያኖችን እንዲሁም መሰል ለሰርግ የሚያስፈልጉ ነገሮችን ያዘጋጃል። ውድ የዞላ ቲዩብ ተከታታዮች በቀጣይ እስክንገናኝ ድረስ መልካም ጊዜ። ያያ ዞላ ያያ ያያ ዞላ ያያ ዞላ